ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢንፎርሜሽን መረብ ደህንነት አስተዳደርን ጎብኝቷል። ምክትል ጠቅላይ ሚኒስትሩ የሀገሪቱን የሳይበር ደህንነትን ለማረጋጋት በአስተዳደሩ እየተሰሩ ያሉ ዋና ዋና ስራዎችን ተመልክተዋል። ተቋሙ ከለውጡ በኋላ ሪፎርም ካካሄዱ ተቋማት መካከል አንዱ መሆኑን አንስተው ሪፎርሙን በአግባቡ ተግባራዊ በማድረግ የተሰጠውን ተልዕኮ በብቃት እየተወጣ መሆኑን ተናግረዋል። በተለይም በራስ አቅም የተገነቡ ሲስተሞች ተግባራዊን በማድረግ የሳይበር ደህንነትን ለማረጋጋት ጋገት የተሰሩ ስራዎች መመልከታቸውንና ሊበረታቱ የሚገባ መሆናቸውን ያነሱት ከዚህ በተጨማሪ ተቋሙ የሚሰራቸው ስራዎች ዲጂታል ኢትዮጵያ 2025ን እውን እንዲሆን የሚያግዝና በተለይም ችግር ፈቺ የሆኑ ስርዓቶችን በመገንባት ተቋማትን እየደገፈ መሆኑን አንስተዋል። ከዚህ አንጻር ተቋማት በተለይም ከገቢዎች ሚኒስቴርና ከኢትዮ ቴሌኮም ጋር ያከናወናቸው ተግባራት ተጠቃሽ ናቸው ብለዋል። ተቋሙ እንደ ሀገር ከሚያከናውነው የሳይበር ደህንነት የማረጋጋት ስራ በተጨማሪ ቁልፍ የሆኑ የፋይናንስ ተቋማት የራሳቸውን የሳይበር ደህንነት እንዲገነቡ እያደረገ ያለው ገዛም የሚበረታታ መሆኑን አንስተዋል። የሳይበር ደህንነትን ለማረጋገጥ በየአካባቢው ራሱ ከሚሰራው የሀገር አጠቃላይ የሳይበር ደህንነት ስራ በተጨማሪ በተለይ ክሪቲካል በሆኑ ተቋማት እንደ ፋይናንሽያል ተቋማት እና ሌሎችም በየአካባቢያቸው ደግሞ በራሳቸው የሳይበር ተቋማት እንዲገነቡ በማድረግ ክፍተታቸውን በመለየት አሰስመንት በመስራት እና ድጋፍ በማድረግ አጠቃላይ በራሱ ብቻ ሳይሆን በሀገር ደረጃ የሳይበር ሰራዊት እንዲፈጠር እና እንዲገነባ በማድረግ እየሰራ ያለው ስራ በጣም የሚገርም ሆኖ ነው ያየሁት። የመንግስት ደህንነቱ የተጠበቀ ግንኙነት ስርዓትን ለመገንባት የተጀመሩ ስራዎች እንዲሁም የሳይበር ጥቃትን መመከት የሚችሉ ዘመኑ የደረሰባቸውን መሰረተ ልማቶች መመልከታቸውንም ጠቅሰዋል። ይህን ተከትሎ ተቋሙ በሰው ኃይል አስተዳደሩ እንዲሁም በአሰራር ስርዓቱ ለውጥ ማምጣቱን ተናግሯል። በአጠቃላይ በሰው ኃይል አስተዳደሩ እንዲሁም በአሰራር ስርዓቱ ብዙ ለውጦች አመጥቷል። ብዙ ነገሮችን ደግሞ በህግ የተደገፈ እንዲሆን አዋጆች፣ ደንቦች እንዲጸድቁ በማድረግ የሰራቸው ስራዎች አሉ። አሁንም ደግሞ እንዲጸድቁ ቢፈልጋቸው ህጎች አሉ። ስለዚህ አጠቃላይ ያየነው ነገር ተቋሙ ከነበረበት ሁኔታ በጣም እያደገ እንደሄደ እና የመስራትና የማድረግ አቅሙም ደግሞ እየጨመረ እንደሆነ ያየንበት ነው የዛሬው ጉብኝት። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተሯ ትግስት ሐሚድ አስተዳደሩ አገራዊ የሳይበር ደህንነትን ለማረጋገጥ የሚያስችሉ ስራዎችን እየሰራ መሆኑን ተናግረዋል። በዛሬው ዕለት ምክትል ጠቅላይ ሚኒስትሩ እነዚህን ስራዎች ተዘዋውሮ መመልከታቸውን በመግለጽ የስራ አቅጣጫ መስጠታቸውን ተናግረዋል። በዚህም አስተዳደሩ እያደገ የመጣውን የዲጂታል ትራንስፎርሜሽንና ዲጂታል ኢኮኖሚን ተከትሎ የሚከሰተውን የሳይበር ተጋላጭነት መመከት የሚያስችል አቅም መገንባት እንዳለበት ምክትል ጠቅላይ ሚኒስትሩ አቅጣጫ ማስቀመጣቸውን ዋና ዳይሬክተሯ ተናግረዋል። እንዲሁም ቁልፍ በሆኑ መሰረተ ልማቶች ላይ የሚደረግ ጥበቃና ክትትል ተጠናክሮ መቀጠል እንዳለበት አቅጣጫ ማስቀመጣቸውንም ገልጸዋል። ዲጂታል ትራንስፎርሜሽን እና የዲጂታል ኢኮኖሚ በጣም እያደገ ያለበት ሁኔታ ነው ያለው። ከዚህ አንጻር ሳይበር ተጋላጭነትም በዛው ልክ እያደገ ይመጣል ማለት ነው። ለዚህ መመለስ የሚያስችል አቅምም እንድንታጠቅ ዝግጅት እንድናደርግ አቅጣጫ አስቀምጠዋል። በአብዛኛው በራስ አቅም የለሙ የመከላከል ፕሮዳክቶችና አገልግሎቶችን የምንሰጠው የ24/7 አገልግሎት የምንሰጥበትንም ማዕከል ጎብኝተዋል። በዚህ ሂደት ቁልፍ የመሰረተ ልማቶችን አስፈላጊውን ጥበቃና ክትትል እንድናደርግም የስራ አቅጣጫ አስቀምጠዋል ማለት ነው።